من نیوم تیه سلوز رو تجینه لگو من فلگانی ریگو هلکه بانیم یه مرم مرکه نونده که تفکر دلی سوست یا که چاندون آباکنش اشی مناسی فتن فتن بلن ها طولون گریم كبرونا غنيوت بوكسنيا لي ارغين تسمامطال او كن تنش سالا سازنو الكرم سما اغنيوت بلا اندزي تدسدك كساونت وجي ستادرغو ويم ود مقابر ستشنيو من لتادرغنو شاول مسطت بتشا ساون يسطون ملسو موسر ياوقبتا سو سايفلغني سراون تولو شاول كان فقد اتشل سراون متونو مارشلو شاول كان فكر أو أتتشلم شاول كان فكر بيتهم قبته ما درى أتتشلم هل لين بشاول جستنا هل لنا قرش أصفر توني هالفكرته كذي والا أني ميك وصل أنا برنا بتفاتش لك كنكس شاولو وانت أنت مفلقنا من دون أغاني متفلقوا أنت قل لنقرش كذاري جمرو قرش يعلني فكر كذي بيتهم لأوتا كوتاقن هوتشن لياساتاشن دون وكي أسقد ناميستو موتونجي غنال تكبر من شكرال قبرنا شو كداش الناس أكلنا ما قبرنا شو مبتشا كداش الناس أكو لا فرد بيتو تداري نفعل قالو إذا أتشن بقارا الناس أدقار الليلك إيه هو ده بيتي مات هو نات ساتا لك شي نقري شاول من دون ميلو قد ياتشو قرقوات جمر ياتشو ميلو راتا سكن ينان كل فينا تطفص يان كبرهني تتهونو سوف عليهم تتنيو بلدان عدد
እኔ አላምንም ገድሎ አንተ ይገርማል እኮ ቆይ ከስንት አመት በኋላ ነው የተገናኘነው 10 ምናምን አመት እዴ አንተ ደግሞ እንደው ሴት ልጅ ነው መስለ ዲመንት ፈራዋል አንዴ 21 አመት አምስተኛ ክፍል ነበር አብረን የነበር ነው አረ በመሃል ሁለቴ መንገድ ላይ አንድ እንደውም ያቺ የምትወዳት ሴት ከመሰለሽ ጋራ ኦ እቷናት አገባዋት ግን አንተ እንዴት አስተዋወስከው ወዳት ነበር እንዴ አንተ እሱን ተውና እንዴት ነው ዜማን ወደ በኩል የምታገባው ይልቅ ፈልጋለሁ ነው ያልከኝ አይደል ግን ስልክ ቁጥሬ እንዴት አገኘው አንተ ትልቅ ባላፍት እንደሆን ካውቃለሁ ሱን ወጭ ጠየቁኝ ያው አንተም እንደ አንዳንድ ባላፍቶች ስም በከፉ ተነስተው ግሬ ድረስ መጥቷል ደንም ተው በከፉ ተነስተው የት ቢሮ ጸረ ሙስና ኮሚሽን ሙስና ኮሚሽን ምስጋናው ከሚባል ሰው ጋር በሙስና ወንጀል ተከሳችኋል ዛቤሪ መስገን ስለትዬ አንዳንድ ነገር አሉ ኮሳቸው ግቡና ያናግሯቸው አለች እሺ ወርጥ ያለው መልስጠኝ ወዳዩን ያስቆ አንተና አንዱ ለሰዎች አሉ ወሳኝ ኃላፊነት ያለኝ ግን እኔ ነኝ ይገርማል በቀላል ነገረኝ ካልከኝ ከሳሼ ክብሩ ክብሩ ማለት ደግሞ የሚስቴህት የዛችኛዋ የዜማ ፍቅረኛ ነው አረተው ታዲያስ ድሩ ገና የሞተን ጉዳይ አንስቶ እኮ ነው እንደዚህ የሚሰቃየው ምስጋናው ለሚባል ሰውዬ ወንድም ይሸጥኩ ቤት አለ እንዴ ገሉ ደግሞ ምርመራ ጀመርክ እንዴ የቤቱ ሽያጭና የወጣ ጫረታን ከስራ አስኪያጁ ጋር አብሮ በጥቅም ተሳስቦ ለራሱ ጥቅም አውራል ብሎ የተሰሰበት ነው እንግዲህ ቤቱን በወጓል ተዘጋጀም እዚሁ ይሻላችኋል አረ ማማ አይቸገሩ ይቀመጡና አናግረኑት እንሄዳለን ምን ነው ምን ሆናችኋል በደህና ነው አመጣጣችሁ እሱ ወንድሜ ፖሊሱ ነው እንጂ እንግዳ እኔ እንኳን በመጣም ቤቴ ነው አይደለም እትዬ እዴ ቤቱን ተወና ምንድን ነው የፈለጋችሁት ባለፉት ቀናት ወዴት ነበር የሄዱት በሉ ጠይቁኝ እንጂ የመጣችሁበትን ይሄው ጠይቅኑት እኮ ባለፉት ቀናት ከቤት ወጥተው የት ነበሩ ጠበል አይደለም እትዬ እውነቱን ንገሪው እንጂ እውነቱን ካወቅክማ አንተው ንገረው እንዴት እትዬ እንተዋወቃለና መች ቀን ነው ልሙት ልኑር ትዝ ብሎም ያቀው እናቴ እኛማ የርሶ ጤንነት ነው የሚያሳስበው የኔ ጤንነት እሱን አያሳስበው ታይ እንጂ እትዬ ጠጃ ሳድጋኛለች ያላትን አጉርሳኛለች ብለታቃለ አሁን የመጣውም አንዳይ ተንኩል ጠንዘዘ ነው እኔ እኮ ብድርህ መልስልኝ አላልኩህም እንደረሳ ህርሳይ ነው ያልኩህ ጎረቤቶቹ ከዚህ በፊት ዘመድ ጥየቃ እንደሄዱ ነበር የነገሩኝ እርሶ ደግሞ አሁን ጻበል ነበርኩ አሉ ሁለቱም ጋር ሄጃለሁ እሺ እናቴ ስንፈልጎት ደግሞ እንመለሳለን
يلا ما تفلقوني. شاول يميبال سويه ما سرجين كمان عندك جانا قريت لنتا وجه تبقين زيما لهم نقر طفاتن يعني لي አደለሽም ናት እንጂ ታዳ ነኝ እኔ ነኝ አው እኔ ነኝ ጥፋተኛ አሰግድ አንተ ምንም ነገር አላጠፋ ሷሳው መቼም ጥፋት ያመጣል ብለሽ የሆነ ነገር አትሞክሪ አለመናገርሽ ጥፋት ሊሆን ይችላል ነው እንጂ ይሄን ሁሉ ነግራኝ ቢሆን ኖሮ ገና ድሮ አስቆማት ነበር ይሄም ሁሉ ባልመጣ بتنغرم شاول لو سرا يسقطرا اتلهم نبر مكنياتهم اسوا ما تاقاو اني ما نوراچن يشاشالال اسوم سرا اجينتو كبسچت يوطالنيال بيي نبر كان كلهم نغر فرسرسو وطا عندو موكرش التساكا ليلى نغر دموت موكر يالش انشوجي نو هي ميستر نو አረ አይደለም የምስራች ናት አብራኝ የምትሰራው ሄሎ አይ ምስር እሺ ሳምሰ ቀደም ቆስ ደውልሽ አታነሽም አው አንድ ጉዳይ አጋጥሞኝ የት ነሽ መደብር ነኝ እኔ ምንሽ አቶ ተቀባ ግን አልመጡ እንዴ ብሩን እኮ ፈልጌ ነው ሰዎቹ ደግሞ ጠይቀውኝ አመጣላችኋለሁ ብያችኋለሁ እሺ ፈልግልሻለሁ አመጣልሻለሁ እሺ ምንድነው ከፈለግሽ ይሄንን መደብቅ ትችያለሽ ችግር አለ እንዴ ሰዋሰው አብራኝ የምትሰራው ልጅ ናት ለስራ የተበደርኳት ብር ነበር ፈልገዋለሁ ነው የምትለኝ እትዬ ሻውል የሚባል ሰውዬ ብዙ ጉዳት ላይ ደረሰብኝ ጋዜጣ ላይ ስሜን አጥፍቶታል አሁን ደግሞ አንቺን አየህ መማር ዳኛ መሆን አይለውጥም አሁን አሳስቦ የመጣው የራስ ክብርና ስም ነው አይደለም እትዬ ይሄን ክብርህን ማንንም አይደለም የሰጠህ እኔ ጠጄ ነኝ አውቃለሁ አታውቅም በስንት አመት መተ ጤንነቴ ጉዳት አይደለም የታሰበ ያንተ ጉዳይ ነው ቢገባ ግን ለኔ ለጠጄ ይሄ አልነበረ ምላሽ እሺ በቃ ተይው እትዬ ለምን ልቶ ልንገርህ እንጂ ሁሌ ማንነቴ እንዳስታውሰው የምታደርገኝ ክፉ ሰው ነህ መቼም ቢሆን ካንቺ ተለይቼ ምን ሆነ እንደማልችለው ቆሞ እኔ ግን ዛሬ እንደዛ ተናደርና ተከፍተህ ሳይ ሞቼ ጉርጓድ ብገባ ተመኝቼ ነበር እዛም ቢሆን አብረን ቢሆን ነው መርጦ ውሽ ተስማ አንተስ ምን ማጥነብ አንዳንዴ ምን እንደማስብ ታቃል እንደ ሞኛ ትበለኝና ምን እንደማስብ ታቃል አላውቅ ለሊት ድንገት ምን እንልና ታድይ ሲነጋ ሰገደና ይዋለው ላለው እኔ ሄጂ አብረን ታኝተ ስሩ እኮ ነው ሞኛት በለኝ ምል ምን ማለት ነው እድሜ ለገንዘቤ ማለት አዋ ገንዘቤ ባያድነኝማ አንተ ጉድ አሰርተህ ነበር አልገባኝ ስማ ሚስቴ ምንን መረጃ ይዛ አልወጣችም ሁሉም ቁም ሳጥኑ ውስጥ አለ አላልከኝም
አዎ ልክ ነው። ምን ነው ለክብሩ ሰጥቷለች እንዴ? ክብሩ ለጸረ ሙስና ሁሉንም መረጃ አቅርቦ ክስ መስርቷል። እስ አሁን መልሳለ? ያደርገው። አሁን ላንተ ባላደረገለ። ስማ እኔ ራሴን በራሴ መንገድ ወጣለሁ። አንተም ለራስህ አስብበት። ለራስህ አስብበት? አዎ። ከመቼ ወዲህ ነው እኔ እናንተ መባባል የጀመርነው? ሻውል እንዴት በዚህ ጊዜ ራስ ጉዳይ ተለየ? ይርማ ይሄንን ሁሉ ያመጣችሁ ባለቤት ነች። እሺ ቢሮዬ ቁጭ ብዬ መረጃው ሁሉ እጄ ገብቷል። ይሄው ባለፈው የጨረታ ቃለ ጉባኤ ይሄ ስኬት ነው የተገኘው ነገር እንጂ ይሄማ ራሱ ክብሩ ጋር የነበረ መሆን አለበት። አጅሬ ለካስን ንቀው ብዙ ነገር አድርጎናል። አሁን ደግሞ ኮስታል የጻፈለትን የአምሮ የምርመራ ውጤት ከግል ማህደሩ ላይ አሰርቆታል። ምን እንዴ? አንተ ሰው አፋለኝ ብለህ ትናገራለህ? የመስሪያ ቤቱን ካንተ የቤቱን ከባለቤት ነው የሚወስደው። አንተና ሚስት ተባብራችሁ ነው አጉርጓድ እየቆፈራችሁልኝ አላችሁ። ሁሉ ምን ይያልክ ነው? ረጋ በልና አንተ ራስህ ረጋ ማለት ይችላል። ስማ ይሄንን የውሻ ልጅ ደሙን ሜዳ ላይ ረጨዋለሁ። እሺ ሳይሃል። ስማ ስማ አንተ ምናሴ ጨርሰው፣ አንተ ውሻ ጨርሰው። አሰግድ፣ በአስቸኳይ የዶሮ እርባታውን እንዲጀምር ልነግር ነው የመጣሁት። ሻውል ነው የላኩት? ምንድን ነው አሰግድ ስርዓት የምታጣው? እኔ እኮ ትልቅ ሰው ነኝ። ደግሞ ስለ ሻውል እንዴት እገዛለሁ? ከመቼ ወዲህ ነው ደርሶ ለእኔ ሀሳብ የሆኑት? ድንገት ነው የመጣሁት። እጄ ላይ ተወልደ ማደግ ቀረና ድንገት መጪ ሆንኩ። ንፍጥን ጠርጌ እኮ ነው ያሳደግኩ። እንግዲያው ልንገሮት፣ የእርስዎን እርዳታ አልፈልግም። አሰግድም ሰዋሰውም ስራ ፈተዋል። አትድገኝ። አሰግድ መስሪያ ቤት ሄዶ ይውላል እንጂ ስራ ሰርቶ አያውቅም። እኛ ፈቀድንም አልፈቀድንም እነሱ እንደሆነ ባልና ሚስት ሆኖ መኖራቸው አልቀረም። በድ ምን አለበት ነው ትንሽዬ መቋቋሚያ እንኳን ብናረግላቸው። ለምን የእናንተ ዱለታና አድማ የት እንደሚያደርሰው ይወቀው፣ በደንብ ይወቀው። አባዬ ይበቃዋል። አንቺ መስፈሬ ነዋ። ለእኔ ያልበጀኝ ቀዳሚ ይሆነኛል ካለ ይቀጥል። አረ በጭራሽ አሰግድ እንደውም አላቀረባቸውም። ካላቀረባቸው እንዲያቀርባቸው ምከሪው፣ ይቀጥልበት፣ ምከሪው። ጨርሻለሁ። አሁን ወደ ቤትሽ መሄድ ትችያለሽ። ደህና ደሪ። ደህና ደር አባዬ። ዜማ ትትጅ ደህና ደር። ዜማ እቤት እንደደረስሽ ለእናትሽ ደርሻለሁ ብለሽ ደውይላት። Thank you.
የምስራች ነሽ? የምስራች ኮን ሻንቺን ካሉሽ የምስራችን ነበር የምፈልገው። አዎ የምስራች ነኝ። 10 ሺህ ብር ተበድራ ነበር አይደል? ማን? ሷሶ። እሷ ችግር ገጥሟት ብሩ መክፈል አልቻለች። እኔ የባለቤቷ ያሰግድ አባት ጓደኛ ነኝ። አባት ወይ ይሄን ብር መክፈሌ ለማንም ሰው አትንገሪ። እሺ አባቴ ተጨንቅ ያስጨነቅኳት አይደል? ኑስኪ እስቲ ጋር ፍመልና እንጫወታለን። እሺ እቀመጣለሁ። በዛውም ስለ ሷሶና ስለ አሰግድ አጫውትሻለሁ። እሺ እሺ አረፍ ይበል። ዳርሽን አታፍሺ። ክሱንም ታዩ ብለን የመከርንሽ ለምን ነበር? ክሱን እናንተ ናችሁ የምታውቁት። እስቲ ከዛ ሁሉ ግርግር በኋላ ስራውን እንድትተይ ስናስብ ጭራሽ ቤቱ የገባሹ ለምንድን ነው? ወደ ነበርኩበት ነው የተመለስኩት። ለአባዬ ነግረሽዋል? ያመንሽበትን አድርጊ ነው የሚለው። እና አምነሽበት ነው ወደ ቤት የገባሽው? አምኜበት ሳይሆን አስቤበት ነው የወሰንኩት። በኩር በአስቸኳይ ከዛ ቤት ውጪ። ሻውል ዝም ሲል የተስማማ እንዳይመስልሽ። ዝም አላለም፣ በጣም ግራ ገብቶታል። ቆይ ቤቱን ቢሸጠው ያላገባ ማስረጃ ቢያወጣ ግድ የለኝም አላልሽው እኮ። ታዲያ ምንድን ነው እንደዚህ ግራ የገባ ነገር? እኔ ፈርቻለሁ። ይሄ ጨዋታ ይቀርብሽ። በአስቸኳይ ከዛ ቤት ውጪ። እስኪ የስነ ልቦና ባለሙያነት ተጠቅመሽ ለምን እንደገባው ንገሪ። ለጊዜው ግን አሰግድ እንዳይሰማሽ። አንቺ እሷ ለማስማቱ ነው እንደሚያስጨንቅሽ ነው? ክብሩ የጀመረውን ክስ እሱም ወደ ወይን ይወርዳል። እኔም ንብረቱን አስተዳድራለሁ ልጄንም በሰላም አሳድጋለሁ ብለሽ ነው ያሰብሽ? አላው ሻር እውነቴን ነው የምሉት? የምንፈልገው ነገር ሲኖር እኛ ራሳችን እናሳውቆታለን። እሺ እሺ። ደህና ዋሉ። ማነው? አቶ ቀዳሚ የሚባሉ ሰውዬ ናቸው። አሁንስ እኔም ተጠራጠርኳቸው። እሱ ስለተጠራጠረኝ ከአንቺ ጋር ተገናኝተን የሚደረገውን እናድርግ ይላሉ። ደግሞ ላሰግድ እንዳትነግሪው ይሉኛል። ይሄ ሻውል የሚባል ሰውዬ ምንድን ነው የማደርገው? አሰግድ በቃ ካልገደልኩት ወይ ካልገደለኝ አይተወኝም። እሱ መሆኑን እርግጠኛ ሳትሆን አትናደድ። ይህን ሽማግሌ ደግሞ ልኩን ነው የምነግረው። አሁን ርቦኛል። አቅ አሰግድ በአፍ ሙሉ አንተ አልካቸው ነውር ነው እንዴ? ሌላው ቢቀር በእድሜያቸው መከበር የለባቸው። ምን ሆነህ ነው? ምስርዬ ነይ እስቲ ምሳቢ። ምን ተገኘ? ማን? አቶ ቀዳሚ? አይ እኔማ ከእንግዲህ አሰግድ ሳይሰማ የማደርገው ምንም ነገር የለም። ቆይ መልሼ ልደውልልሽ። አቶ ቀዳሚ
አቶ ቀዳሚ መተው የተበደርሽውን 10 ሺህ ብር ሰጡኝና ተቀበልኳቸው ነው የምትለው?